Hey guys, ፒስ ነው ሰላም ነው እንዴት ናችሁ? ክብራን የቃሲም ቲዩብ ቤተሰቦች እንደምናችሁ ቃሲም ነኝ። በዛሬው ቪዲዮ የማሳያችሁ በኢሞ እንዲሁም በዋትስአፕ አንዳንድ ሰዎች ሜሴጅ እየላኩ የማንፈልጋቸው ሜሴጆችም ሊሆን ይችላል እየላኩብን ወይንም እየደወሉብን ካስቸገሩን እነኛን ሰዎች ብሎክ ሳናደርግ በቀላሉ ምን አይነት እርምጃ መውሰድ እንችላለን? ብሎክ ሳናደርጋቸው ከዋትስአፕም ከኢሞም ላይ ብሎክ ሳናደርጋቸው ነገር ግን መልእክቶቻቸውን እንዴት ማስቆም እንችላለን የሚለው ነው የማሳያችሁ። አሁን ኢሞ ላይ ላሳያችሁ። በመጀመሪያ ግን ለዚህ ምርጥ ቻናል አዲስ የሆነ ሰብስክራይብ በማድረግ ቤተሰብ ሁኑ። ለምሳሌ ይሄ ሰው ኢሞ ላይ እየደወለ እንዲሁም ሜሴጆችን እየላከ በጣም ያስቸግረኛል ብዬ ካሰብኩኝ ሰው ብሎክ ሳላደርግ እንዴት አድርጌ እርምጃ መውሰድ እችላለሁ፣ መልእክቶቹን እንዴት ማስቆም እችላለሁ የሚለውን ላሳያችሁ። በመጀመሪያ እንደምትመለከቱት እዚህ ጋር ፕሮፋይሌን አንድ ጊዜ ክሊክ እናደርጋለን። ከዚያም ሴቲንግ ላይ እንገባለን። ከዚያም ፕራይቬሲ ላይ እንገባለን። ከዚያም who can call me የሚለውን ይሄንን ኤቭሪዋን ነው የሚለው እንደምትመለከቱት ኤቭሪዋን ማን ይደውልልኝ የሚለው ኤቭሪዋን ማንኛውም ሰው ይደውልልኝ የሚለው ላይ ነው ያደረግነው አሁን። ስለዚህ ማንኛውም ሰው ይደውልልኛል ማለት ነው ለኔ። ስለዚህ ማይ ኮንታክትስ የሚለው ሁለተኛው ምርጫ ላይ እናደርገዋለን ማለት ነው። እኛ ሴቭ ያደረግናቸው ሰዎች ብቻ እንዲደውሉልን። ይሄን ካደረግን በኋላ እንመለስና ወለም ሜሴጅ እየላከም ያስቸግረኝ ይሄ ከሆነ ምን እናደርጋለን? የሱን ስሙን እንነካለን። መጀመሪያ ስሙን ከነካም በኋላ ከላይ እንነካለን ፕሮፋይሉን። ከዚያም እንደምትመለከቱት ከቀኝ በኩልችን 3 ነጥብ እንነካና ይሄ ዲሌት ኮንታክት የሚለውን ታችኛው ዲሌት ኮንታክት የሚለውን አንድ ጊዜ እንነካዋለን ማለት ነው። አሁን እኛ ሴቭ ያደረግናቸው ሰዎች ብቻ ስለሆኑ የሚደውሉልን ይሄን ሰውዬ ከኮንታክት ውስጥ ካስወጣ ነው ዲሌት ካደረግነው ወደኛ ቢደውል አይሰራለትም ማለት ነው። በዚህ መንገድ ብሎክ ሳናደርገው እርምጃ መውሰድ እንችላለን የሚረብሹን ሰዎች ወይም የሚያስቸግሩን ሰዎች ማለት ነው። ከሲም ካርዳችን ላይ ግን ስልክ ቁጥራቸው ይሰረዛል ማለት አይደለም። ልብ ማለት ያለብን ነገር ማለት ነው። ይህንኑ ስም አሁንም ጫን ብለን እንይዘውና እንደምትመለከቱት እዚህ ጋር ክሎዝ ቻት የሚለውን ሶስተኛው ምርጫ አንነካለን። ክሎዝ ቻት አደረግነው ማለት ያ ሰውዬ ወደኛ ቢጽፍም መልእክት አይደርሰንም ለኛ ማለት ነው። ሰላማችን እናገኛለን ማለት ነው። ሁለተኛው አማራጫችን ይሄ ነው። እሺ ወደ ዋትስአፓችን እንሄዳለን። ኦኬ ጋይስ ወደ ዋትስአፓችን ደግሞ ስመጣ እንደምትመለከቱት ለምሳሌ ያክል ይሄ ወንድማችን እኔን ዋትስአፕ ላይ ሜሴጅ በመጻፍ ወይንም በመደወል ይረብሸኛል ብዬ ባስብ ምን ላድርግ? አንደኛው ሶሉሽን አንደኛው መፍትሄ ስሙን ጫን ብለን እንይዘውና እንደምትመለከቱት እዚህ ጋር የስፒከር ምልክት አለች፣ ሚውት ምልክት ማለት ነው። ይሄንን አንድ ጊዜ ክሊክ እናድርገው። አንድ ጊዜ ስንነካው እንደምትመለከቱት ሶስተኛው ላይ ኦልዌይስ ሁሉ ጊዜም የሚል አማራጭ አለ እዚህ ጋር ለሁሉ ጊዜ የሚል። ይሄ ማለት ሰውየው ሁሌም በፈለገበት ሰዓት ሜሴጅ ሊጽፍ ይችላል ወደኔ በፈለገበት ጊዜ እንደፈለገ ሜሴጅ ሊልክ ይችላል። ነገር ግን ለኔ አይደርሰኝም ማለት ነው። ለኔ አይደርሰኝም፣ እሱ ግን መጻፍ ይችላል ማለት ነው። አንደኛው አማራጭ ይሄ ነው ላይ ማለት ነው። ሁለተኛው አማራጭ ደግሞ አሁንም ስሙን ጫን ብለን ይዝና እንደምትመለከቱት ይቺ ምልክት እዚህ ጋር አንድ ጊዜ ክሊክ እናደርጋታለን። አሁን ከታች ዋን ቻት አርቺቭድ ይለናል። አንድ ቻት አርቺቭ ውስጥ ገብቷል ይለናል። እዚህ ቦክስ ውስጥ አርቺቭ የሚባል ቦክስ ውስጥ ማለት ነው። አሁን ሰውየው እንደፈለገ ሜሴጅ ወደኔ መጻፍ ይችላል፣ ነገር ግን ለኔ አይደርሰኝም ማለት ነው። እዚህ ቦክስ ውስጥ ነው የሚቀመጠው የሚልካቸው መልእክቶች ማለት ነው። አይችልም እንጂ ቢችል ከፈለገ ራሱ መመለስ ይችላል። ራሱ እየጻፈ ራሱ መመለስ ይችላል ማለት ነው። ግን አይችልም እና እኔ አልረብሽም ማለት ነው። ምንም አይነት መልእክት ወደኔ አይደርሰኝም። እዚህ አርቺቭ ቦክስ ውስጥ ነው የሚቀመጠው ማለት ነው። ሰውየው ከዚህ ቦክስ ውስጥ ማውጣት ስንፈልግ ደግሞ ይሄንን አርቺቭ የሚለውን ቦክስ አንድ ጊዜ ክሊክ እናደርግና እንነካውና እንደምትመለከቱት ስሙ እዚህ ጋር ላይ ሰውየው ጫን ብለን ይዘዋለን። ከዚያም ከላይ ያለችውን እቺን ምልክት እንነካታለን። እንደምትመለከቱት አሁን ከላይ መጥቷል ስሙ ማለት ነው። አሁን ላዋራው እችላለሁኝ ማለት ነው። በዚህ መልኩ
በዋትስአፕም በኢሞም መልእክቶች እየተላኩ ማንፈልጋቸው መልእክቶች ከማንፈልጋቸው ሰዎችም ሊሆን ይችላል እየተላኩብን የምንረበሽ ከሆነ እየተደወሉብን የምንረበሽ ከሆነና ሰዎችን ብሎክ ማድረግ ካልፈለግን በዚህ መልኩ መልእክታቸው ማስቆም እንችላለን፣ እርምጃ መውሰድ እንችላለን ማለት ነው። ይህን